አርቲስት አብርሃም ረጅም ጊዜ ከመድረክ ላይ ጠፍተሃል በል ከህዝብ ጌታ የተሰወርክ ይመስለኛል። እስቲ ይሄን መጀመሪያ ላስቀድምና ይሄን ጉዳይ እስቲ ለምን እንደሆነ ዘርዘር አድርገብት ነግረን። እንዴት ነው መጀመሪያ ጊዜ ህመም ተሰማኝና ህክምና ሄድኩ። ህክምና ሲሄድ ዲስክ መንሸራተት ተብዬ ለህክምና ያው የኛ ሀገር የታወቀ ነው አቅም የለንም እኛ አርቲስቶቹ። ከዛ ወዲህ ከኢትዮጵያ ውጭ አንድ ሁለት ሰዎች ምን ሆነ ነው ብለው ጓደኞች አብሮኝ ተማሩ የነበሩ ሳንቲም ሲልኩ ሲቲ ስካን ተነሳ ተባለ። ሲጂ ስካን ስነሳ ዲስክ መንሸራተት ነው ተባለ። በዛ ላይ ማልዋሸው ነገር እጠጣ ነበር እና ነገር ግን ጉበት ያዘኝ። ጉበት ግን የጉበት ትል ነው ተባለ። ከዛ ሳምባ ምች፣ ከዛ ደግሞ ኩላሊትም ታመምኩና ሆስፒታል ገባሁ። ሆስፒታል ላይ አብርሃም ወልዴ አሳከመኝና እነዛኞቹን ስድን አሁን ግን የዲስክ መንሸራተቱን ያው እንደምታይኝ ያስነክሰኛል። ወገቤን ደግሞ ስቃይ ነው በጣም ስተኛ ሁሉ እንተንላል። በዚህ ነገር ላይ ስራዎችን የቪሲዲ ለማውጣት ድንቅ የሆነ አገርኛን ዘይቤ ያለው ስራዎች ነበሩኝ። ነገር ግን አንደኛ አቅም የለኝም እንትን ይሄ ማሳተሚያ እነዚህ በዚህ ምክንያት በቃ አሁንም ያው ህመሙን ብድን ይሄ ህመሙ ይሄ የዲስክ መንሸራተት ያልከኝ መነሻ አለው እንዴ? የተነሳበት ሁኔታ አደጋው በአጋጣሚ የተከሰተ ነገር ነው አይደለም? እኔ እንደመሰለኝ ምንድን ነው ማስታወቂያ አንድ ጊዜ ስሰራ እንደዚህ በገጠርኛ ዘይቤ እንድትንሰል ወድቄ አለሁ። አንድ የሱ ሊሆን ይችላል አልኩ። ሁለተኛ ደግሞ ኪሎ በጣም ጨመርኩ እና እግሬ ኬታ መጣህል መሰለኝ መሸከም አቃተው። ሰውነትህ መሸከም አቃተው? በዛ ምክንያት ነው። ምን ያህል ጊዜ ነው አሁን በሆስፒታል በህክምና ስትከታተለው የነበርከው? ምን ያህል ጊዜ ነበረ ሆስፒታል ውስጥ? 24 ቀን ተኝቻለሁ። እሺ። ከዲስክ መንሸራት ጋር አመት አለፈ። አመት አለፈ? አዎ። ነገር ግን አሁንም ስራዎቹ አሉ። ነገር ግን ማሳተሜልኝ እዚህ ህመሙ ላይ ያለውን ችግር በደንብ አበጥረን እናየውና አሁን እንደማየ መንቀሳቀስ አትችልም፣ ደረጃ መውጣት አትችልም፣ መኪና ውስጥም ተይዘ ነው የምትገባው። ይሄ በአንተ ህይወት ላይ ትልቅ ችግር አይደለም? ምንድን በጣም ችግር ነው እንጂ በስራ ብቻ አይደለም፣ በራሱ በህይወት በኑሮ ላይ አለመንቀሳቀስን ማሰብ ብታስበው በቃ እንዴት መሰለ እንደው ራስን ሁሉ መጥላት ደረጃ ደርሳል። ምን እየሰራ ነው አሁን የምትኖረው? ለዕለት ጉርስ እንኳን የሚሆን ነገር ከቤተሰብ ጋር ነው የምኖረው። በቃ ምን አረጋል? መነኩሴ እናት አለች፣ እሷ ላይ ነኝ ያለሁት። እኔ እንጂ ትዳር የለም ምን የለን። እኔ በኢትዮጵያ የኪነ ጥበብ ሂደት ውስጥ በተለይ በዚህ በኮሜዲው ዘርፍ የራስህን አሻራ ያሰረፍክ ይመስለኛል። ብዙ ሰርተሃል፣ ለረጅም ጊዜ ሰርተሃል። ድጋፍ የሚያደርግልህ ሰው እስካሁን አላገኘህም? ይህን ችግርህን ሊያቃልል የሚችል ማንም እስካሁን ድረስ ድጋፍ? ህክምና አብርሃም ወልዴ ያሳከመኝ አለምና በሬዲዮ ተናገረና ዋሴ ተናገረና ቃል የገቡ የተወሰኑ አንድ ሶስት ሰዎችም የማይጨው ክሊኒክ ባለቤት ብቻ ስራንግ ሰጥቶ አብሮ እንትን አልኩኝና ያንን የሐኪም ቤቱን ጨረስን። ከዛ ወዲህ ግን ይሄ ዲስክ መንሸራተቱን ማንም በቃላቸው ሊገኙ ሁሉ አልቻለም።
ብዙዎች ጥያቄ ቀርቦላቸው ማለት ነው። አዎ እኔ እንደሚመስለኝ እዚህ አርቲስቱ ማህበር አካባቢ ማህበር አለው የናንተን ህይወት ለመታደግ ምንም ያደረገው ነገር የለም አርቲስቱ ተሰብስቦ ማለት ነው። ምንም ነገር የለም። በተለያዩ ዝግጅቶች ላይ ተገኝተው ምንም ነገር ያደረጉልኝ ነገር ማንም የለም። ማንም የተባበረ የለም ያን ችግር እስካሁን ያደመጠም የለም። አዎ ኦኬ ድሬቲዩብ ድረገጽ ይሄ የመዝናኛ ፕሮግራማችን ጭምጭምታ ሰምቶ ነው እዚ አንተን ለመጠየቅ የመጣው። የመጣንበትም ዋናው አላማ ምንድነው ችግር አሁን ያለበት ሁኔታ በሚገባ ህዝብ ጋር ተደራሽ ሆኖ አንተን ለመታደግ ከምንም በላይ ማለት ነው አንተን ለመታደግ የሚያስችል ፕሮግራም ለህዝቡ ለማቅረብ ነው። እሺ ያመሰግናለሁ። በውጪ ያሉ አንተን የሚያፈቅሩ ብዙ ታዳሚዎች ተመልካቾች አድናቂዎች እንዳሉ ይስማኛል። አዎ ማለት የምትፈልገው ነገር እንደ ሐሳብን ብታቀርብ ያለበት ሁኔታ መጀመሪያ ጤንነቴ ቢመለስ ከዛ ወዲያ ቪሲዲን አሳትሜም ከዛ ወዲህ ህይወቴን ብቻ ሳይሆን አድማጩን እና ተመልካቹን በአዲስ እንደገና እንትን ማአት አለ ቤቴ ብዙ ነው እንትን ያለው። በዚህ ላይ ደግሞ ማህበራዊ ፋይዳ ላይ ነው የኔ እንትን የሚያተኮረው። ፍቅሩም አለ ለምሳሌ ብንጠቅስ ከዚህ ቢያስተዋውቀኝ መጀመሪያ እረኛው የሚል መነባነ ባል እሱም ሳይሆን አበል ቀመሰን ካለ ነገር ከዚህ ከማህበራዊ ህይወት ከሚያጠነጥኑ ስራዎች ጣል አርግላቸው። እሺ አንድ ስለ ፍቅር የሰራሁት ጋሽታ አከላ አረ ጋሽታ አከላ ይሄን ቅልፍ ማደሉን አብሱታል ጋሽታ አከላ ከተኛሁበት መደብ ሆኜ ሰማመን ላይ ገሌ ገላምሮት ሲታመስ ሲሰቃይ የሚሞቀው ሞቆ የሚያብጠው አባብጦ እንደ በሰለ በግንጅ ስቅዝ አርጎ ይዞኝ ፎይ ሳልል ፈርጦ ሁለመና አካሌ በጭንቀት ወጠራ ድንገት አባነነኝ ጋሽታ አከላ አረ ጋሽታ አከላ እያለ ሄደይ ሰው ሲጣራ አራለሁ አልኩና ከመደብ ወርጄ ስቤ ተላው ላይ የበሩን ተዋጋ ትቹን የጭንቁርባይ ቀየው ጭፍና ጨፍኖ ካፊያው ያካፋይ መስልም የነጋ ከደረብኩ ትኩታ ዘልቆ ቁርብ ይቆረኝ በወጉ ልሸክፍ ከደፉ እንደቆምሁኝ ያነቃኝን ታላቅ ማን እንደተጣራ አሁን ነብሰሃለ ስትለይ ለዩዋት ያያፈንት የልጅን ችለካህ ታዛው ስር ተጠለለ አንወረ የሟች አባት ወዳጅ አያፈንቴ ማለት አገር ሁሉም ያውቀው ባለጅናም ዱለ አንድም መካች አልቦ ተወደደ መሬት አድርስ ተጠላ ለገና ለጥንቀት በየበዓላቱ ላይ ሰንጥቆ ሰንጥቆ ሲጥላ ይቻሉ ስንቱን ወንድ ነኝ ባይ አዲያ ወልዷል ልጅም የምትሳም ቆንጆ ተነጋም በኋላ ጀምበር ምትታይ አረጋ ግቢ ምሳ እያልኩ የጎንዮሽ በሩን በለቅላት ዘለየ ወደ ቤት የወረደባት ካፌ እያንቀጠቀጣት ደጃፉን ደንቅሬ ምን ነው ማልደሽ መጣሽ ስላት አቀርቅራ ቢልከኝ ባቤ ጠበልቅ መስያ አንተን እንድጠር ስትል ከመደቡ ስደርስ ፊቷን ዞራ አረጋ ይደርስም አልነበር ካፊያው ተግስ ከሚል አርፍደሽ ብትመጭስ እንዲሁ እንደው አያወል ብላት ይመልሳ ያንተ እግረሚ የኔው እሱ ሀዲር ጣይ ባይወጣም እንኳ ነፋስ ይደርቃል እየጮሁ ብጣራ ብቆፈቁፍ ደጃፍ ሞታ ነው አልኩኝ መይመሰለኝ እንቅልፍ ብትለይ መልሳ አወይ ተኛ እንጂ ሲደብት አንዳንዴ በራቅጣ ገቢ ወድቅ መይሰማል ሆዴ በይነጠላውን አምጩሁ ላይ ስቀል ጥይት ጠፈፍ ይበል
አልኩና ባነሳው ራሰውን ነጠላ ወለል ብሎ ታየኝ ተጅግስት ወገቧ ጣይ መሰሉ ገላ አንደበትም እኔም እንደተሳሰሩ አይኖቹ ታው ላይ እንዲወደቁ ቀሩ የግድን አይኖቼን አቀንቸባት ትፈቅድ እንዲሁ የኔ እንዲፈቀድኳት የውስጤን አውቃብኝ ሰግቼ እንዳልተዋት ሸልቀ ቅብታረገው ሀጫበር ጥርሷን እንዲበቀል ወሸት ማማሩ ቀረና ልክ አባቷን ወርሳ ፊቴ ድቅና አለ ዱላ ይዞ ሲዝት የአባቷ ዛቻና የእሷ ገላ ደግሞ ውስጤ ሙግት ገጥመው እወዘወዝ ጀመር እያልኩ ሊያዝ ልተው ፈገግታዋ ሲጣል መርበት በቴን ስታይ አባቷም ገለለ ሄደ ተፊቴ ላይ ምነካ እያለ ስጠይቀኝ ቀርባ የሟሸሸው ነቃ የበረዴው ሞቀ ከፊት ቦታው ገባ አተነሳውበት አተመሳቀለ መደመኝታ ስስባት ተስባ ወደቅና ለበስን የኔዋን ኩታ የመደወጌሻ አልጋ ላይ ሐኪም ነች እንዳንዳንድ ቀን ጀንበር ብግንጅ ታፍርጣለች የልባችን ሞልቶ እኔም ተለባበስ እሷም ተተካክላ ያ አይለኛ ልጅ አያ ፈንታውን የባለጅን አምዱላ ሀደይ ተመልሳ ሁለቱን አድርሳ ለስጋም ለነብስም ጠበልቅ መስብላ ያገራችንን የገጠሩን ህይወት በሚገባ የሚያሳይ ነው። እዚህ አዲስ አበባ ከተማ ነው ተወልደ ያደከው? አዲስ አበባ ፈረንሳይ ለጋሲዮን ነው ተወልጄ ያደኩት። እንዴት እዚህ አድገ እንዲህ በቋንቋ የበለጸገ በተለይ አገርኛው ቋንቋ በቅጡ ነው የምትለውና ይሄ እንዴት ሊያስኬድ ይችላል? ይሄ ብዙዎች ጥያቄ ይመስለኛል። አዎ ይሄ የምታውት ከጀርባችሁ አለው ጋራ ዳንሴ ጋራ የሚባለው ነው። ይሄ ጋራ ከዛ ይምንትን ከመንዝና ኮሎ በአመት ባል ዋዜማ አካባቢ በጎች ለመሸጥ የገበሬ ነጋዴዎች ይዘው ይመጣሉ። እኔ ተኋላ ተኋላቸው ቱስ ቱስ እያሉ አማርኛቸው መፈለግ ሌላው እኮ በግ ምናምን ይሰርቅ እኔ ግን አማርኛ ነበር የምሰርቃቸው። በቃት ያዳምጣቸው ገላጭ ማማርኛቸው ነብሴ ውጥት ብላ ነው ማዳምጣቸው ሲናገሩ ሁሉ ብታቸው እንዴት አማርኛ እኛ አሁን ለምሳሌ በሽታችን እዚህ ከተማ የተወለደ ለሐኪም መግለጽ አንችል እነሱ ግን ይው ሐኪሙ በእንግሊዘኛ ስለተማረ ራንሱ አይሰማውም እንጂ አማርኛው እንደ ገጠሬ እኮ አመንቱን በሽታውን የሚገልጽ የለም ምንህ ነው የሚያመ ሲለው ያሰራጀ ስሜ እንዴት እንዳይነጠላ ስትል እንዴት ነው እንግዲህ ሀደ ሰለው ይመጣል መጣ ሰለው ደግሞ ይሄዳ እግሪን ሰለው ወደ ሆዴን ሰለው ወደ አናቴ እንዲሁም ሐኪም ጓመና ታከለው ተግር ጥፍሬስ ተራስ ጠጉር ይመዘኛል እንዴት እንዲህ አረግ ታሻውም እንዲህ ጠፍር እየዘረጋ ያጠፈ እንዲህ ማጭድ እየቀነፈ እንዲሁ ሲያቦካ ሲጋግረኝ ሲጠመዝዝ ሲያራግፈኝ ውልና ያው ማታ ላይ እንደ ፍጥ መደብ ያላሰጣኛ ቦር እህ በደንብ ህመሙን በጣም የሚገልጽ በጣም የሚታይ ነው። አው እንዴት ነው ግን እስሜት አንተ የምትጋራቸው? በቃ ከነሱ ነው እንዴት ብለ ማህኪም ቤት መጣው ሳማቸው ነው ጨጓራ አለብህ እንዴ ይላል። ለምሳሌ ዳይሬክት እንትኑን እንግሊዘኛውን እንትን ብሎ ሐኪም ምን ነው ሐኪም የሆነ ግግሩ እንኳን ተሰው ተፈጣሪ አጣላ ቢሏል እንዴት ምን እንዴት አለው በራሱ አምሳስም ሳላስተካክሎ የፈጠረኝ ጨጓራ አለሁ የሚሉኝ ታስተ ዛሬ በላምባ ወፍጮ ነበር እንዴት ፈጨኖርኩት ይላል። አብርሃም ምን ይሰማኛል መሰለ በዚህ ዘርፍ በዚህ የኮሜዲው ዘርፍ
Bemana banabu, bagitumu, kulaga bina kuante. Ini yang tan mas merta katulu yalla yemihed lela artis yalla ya masalah ni mana eskam mau kontras allandi dia bau na thaula ini negar. Ini ala kam. Ini kumal. Nanti mana syamanu? Man. Mana syamanu? Betai ini nana entunan mana cuma masalah doktor profesor doktor ya thabli mutu entana get mana cuma udah nampak. Kabademikel. Ia sahun hasanunya. Nampaklo, kali hulu leh mas mukar nampar. Khazari, ya berata sahun, ia sah Allah deh lemba enten. Cukroch hulu, bermaut ad. Nampak salahun, anda kizimun huna nasala. Mteun, bono, bagi botol. Tagatro, bono. Nagargan. Wahai lawan, sarraut, wahak fil, wahai wahak filun macam mana le le le, mana wahak fil, war muluk hanya wet wahai ya kadu, matu wahak utari zat anasemen terbersirah cewa sama, mana makoi tak ya kadu thil, zat anasemen ber, ah, ya zat anasemen terber banyakar wahademu, hamsa santi meter kub, mana itu, and meter band. Jadi tanah semen terbawa aku mereka berapa mah? Wadiau ni beradio, wah tawar ada ini bomba, dia fitah cun sambat defen urugaba. Hari ada bomba udar kota betasan tata, sarang kasar besar itu warung kota romata. Macam semen itu kanal waral seram belual foot bagari, ini uga berkafailan nasu kota hari. بیا گبرو لکاف لعوت چه مسات او زتنا بر رالا اویالا یسوع اب تا تحل و حال عملیال ورد سوم با وام با وستی عصفر و هلا قو قزوتیه ده عصمر مرالو نیان دزلا بده لنه دل نسو گیبی مگترو یه نهال قرطوال سیل من نگرو لمنی هنی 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 عصمر مرو لیکاف لوین سی گباغی بیکوم ولو ل مادرو ثم جبر بث لبيت ملافر يدي الله على الوالو دمي وات أولي بعلان تاون تسكر يا تب كت تاوت لنا سلم من غير ساتك أباجر دموني ناس مرمر لما نسايست لما نيك أباجر إن كان سويسرا وقطاري كرنا ناس أوسيالو هندوري كوين بر يا لو هم كمان جو بيسالك شو يا هملين ورزنا مزجبوتي هون التكار توالي على شو؟ بقول زمبلوتي كت ماي مثلاً؟ عدل. بس أمي زناوي جتاي الله. عادي. تاكسيو. تاكوابيرو. تاكسيو. إيول عندنا غير. من قستن مستناق. إلى على الزبة على الزبة على الزبة إلى عزاء أرجعنا من ناقر ستناقر أي ساقوم أي تفتح شوني هم نال سلذي آهن ميني باسوتش أفكوا باشوا من بلا إني هبقى سناي مسلو مزورو سانتي تكفلوا أشوا سوم يسافرو بتالی من یه باست بلو بسیم میترم من نواهای باجیلم باعندی پچوس بگتن دیسرو اندای نه تاچون دیاب زات تاچون دیاگل گلو تو لاتلاتی آکلالی آدرسوتم بدلی آمد تو تقدات کدمونو سو مچانی چلوای چلون دو تایت او سی فرجو ولال کم تات آمون خاله من مچات و نوسی بچو لگودات لطفاتی مثل الان دانو چو تامال درسه تزگاجو بالهاب تجمع راوکی علی به مثل لاتو عزا سیوکر سیاسوکر و بابلون بش واسر و یگن نزا اندو لب لال لاست و الان دندوی منی واسم ما برمیل استیون انجی مکم چکت و اگه بلت گوام ما وستوی لوت دیم توی تای گودیلم سید مایسم ما سینداتا سیندادا سیندکدک سیچو سیته سینکوار آکوار نامی مسئله‌الو یه لوفت آمیالو با همی زور وام بر وقت افمو که یازو تیمس کاموز و زالف ارگو بیلی نتال
በሌላ ቀልጥሙ እንኳን ዘለግ ያለ ለመካከለኛ ተሳስ ሞርስ በርሱ ጠፍን ጎንደር ሰኛ ምድረ ጅላው ቀበይ በቀለም ሙጫጭ ላይ ጻፈበት ጽሑፍ በመኪናው አካል በለበሰው ልባስ ይለው ይቀርና የፊደሉ አጣጣ ለይታ እንኳን ሲቀፍ ማኪና ብለው ስም ሰጥተውት በመንከባለሉ ቤት ላጣው እንደላጤ ምን አል ጎማው ልቀው ኪራውን ቢበል ወቅ ያለው መቼም ባንድ ጀንበር ያጣል ያላለል ደግሞ ድሜ ልኩል ንፈይቶ ሳያውቀው ይሞታል። ሰው በጎዳና በስቶ ሲተራመስ መኪና ፈልሳፊው እንደዛ ያከንፍም አይነፍስ እንደ ንፋስ ባለ ገና ለግላጋዎች ወጣ ወጣሉ በላይ ሲነዱ ስንት ያገር አለ እንታ መተኬ የሌለው አሳፍረው ይሄዱ እንቀብ ይዘውሩ ያህል እንኳን አይቆጥሩም ሲጠመዝስ ያምጁ እንዲው ባያውቁት እንጂ ባነቡ የሆነ የተሰጣቸው እጃቸው ማስረጃ እንዲው አያውቁት ይሆናል ይሁን እንደው እንጃ ለይቱ አልተለየ መንጃ ይሁን መፍጃ መስጃ ፈቃድ እሬ ብለው እነዚህ ማህበራዊ ስራዎችን ስሰራ ባለፈውም ስራቱም ጀምሮ ታቀርብ ነበር እኛም ከልጅነታችን ጀምሮ በቀጥሮ ምናውቀ እና ቁንጥጫ ድርሶባ ያውቀን በስራ በመታቀርባቸው እንዴው እስር ቢጤ አይ አለዝበህ ነው አመትቀርበው ስለዚህ አደጋ ድርሶባ ስለዚህ ስቃል ለምሳሌ ቃላል ይነራሱ ማቸፈቶ ታባት ሲል በጭውት ደሙ ተላንት ፈቱ ልጅ ተላንት ፈቱ ምን አርገው ነው ያሰሩት ሲል ማመልከቻ ጥፊ እንዴ እንዴት ያውል ፊት ችግር የንገጥ በገጥ አንጣር ባንጣር አርጌ ባገባ ጊዜና ጆሮአቸው ዞን ጆሮ አልሰሜ ቢሆን ደግሜ መጣፍ ማመልከቻው ታዛስ ታማሰሩኛ እንዴ እንዴት ያውል ግልባጩን ያጋለላ አንብብል ወረዳ 55 ቀበሌ 99 አመልካች እንክርቱ በለው የማመልክተው ጉዳይ የቤቴ ጣሪያ ተበሳስቶ የንሾሽላ መፈጥፈቂያ መስሏል በይለይ መሬቱ ያመነጨ ተላይ ዶፉ ተስር ጎርፉ ተነባብረው አዲስ ወንዝ ፈጥረዋል ይህን ወንዝ አባይ እንዳለው አባል አዋሽ እንዳለው አዋሽ አለ ስለዚህ የቀበሌው ጥፈት ቤት በቅርብ ተገኝቶ ለዚህ ወንዝ ስም እንዲወጣለት በማክበር አመለክታለሁ። በእውነት አብርሃም በእያንዳንዱ አጀንዳ በእያንዳንዱ ርዕስ ላይ በስራ ነው የምትገልጻቸው ማለት ነው ስሜቶች። በአጠቃላይ ግን ምን ያህል ስራዎች አሉ? አሁን እስከዛሬ አሁን በሬዲዮ እኛ የሰማናቸው እንዲያው መድረክ ላይ ጤና እያለ ያቀረብካቸው እንዴ ስራ ብዛቶችን ታውቃቸዋል? አረ ነው እንዴት አርግ 20 አመት ቅዳሜ 20 አመት ቅዳሜ መዝናኛ መዝናኛ ብቻ አው ከዛ ወዲህ ግን ያሉት ደሞ አሉኛው እነዚህን ወደ ቪሲዲ ለመለወጥ ነው ቪሲዲ ለመለወጥ አሉኝ አሁንም በዚህ ህመም ላይ ራስ እየሰራ በተሻለ አቅም ራስን ነው መደገፍ የምትፈልገው? አው እሱን እኮ ነው ነገር አሁን የእድሜም ደሞ የገፋ መጣ አው ልጅ አለ ወልዳህ ከማነው ነገር ላይ ከማነው ሲናቴ ጋር ነው ኖሮ ሴት ጓደኛ እንኳን የለኝም በእውነት የድሬቲዩብ ድረገጽ የመዝናኛ ፕሮግራማችን እስካሁን ህመሙን ቻል አድርጎ ሲያዝናናን የነበረው አብርሃም አስመላሽ አርቲስት አብርሃም አስመላሽ አጠቃላይ ህይወቱን ያጫወተን ስሜት ይሄን ይመስላልና ተመልካቾች ችግሩን በሚገባ ተረድታችሁ በድሬቲዩብ አማካኝነት ድጋፋችሁን እንድትሰጡት በአክብሮት ነው የምንጠይቅ። አርቲስት አብርሃም አስመላሽ በዚህ ባገር የክነጥበብ እንቅስቃሴ ውስጥ የራሱን ትልቅ አሻራ ያሳረፈ ነው በተለይ በዚህ በኮሜዲው እና ይሄን የመሰለ አንጋፋ ልናጣው አይገባም ልንደግፈው ልንደርስለት ይገባል የሚል መልእክት ነው dreetube.com ያለው። በጣም ነው የምናመሰግነው አብርሃም። እኔማ አመሰግናለሁ በጣም እናመሰግናለሁ።